ሊባኖስ የሀገር አቀፉ የሰላምና የአንድነት አብይ ኮሚቴ ሰብሳቢና ብፁዕ አቡነ ያሬድ የጠቅላይ ቤተ ክህነት ጽሕፈት ቤት ዋና ሥራ አስኪያጅ ተጨማሪ ቃለ ምዕዳን ሰጥተዋል። መንግሥት ካሳ መክፈል አለበት። አብያተ ክርስቲያናት እየተቃጠሉ፣ ክርስቲያኖቻችን እየተቃጠሉ እየታረሩ መንግሥት ይቅርታ አድርጉልን በሚል ብቻ በአፍ ይቅርታ ሊሆን አይችልም። ካሳ ሊሰጥ ይገባል ለቤተ ክርስቲያኒቱ የሚል የቀረበው ጥያቄ ቅድም በስፋት ሲነገር የዋለው ጥናት አቅራቢዎችም ጠቅሰውታል። አሁንም በስፋት ሲነገር የነበረው ዓለም አቀፍ የሆኑ ሰዎች፣ የሕግ ባለሙያዎች እዚህ ቢሮ ተሰጥቷቸው ተዋቅረው ስራ መሰራት አለበት። ይህንን ለማድረግ እዛ ድረስ መንግስት አካላት ድረስ ተጋፍጠው ሂደው መንግስትንም ጭምር ፍርድ ቤት ሊያቆሙ የሚችሉ የሕግ ሰዎች ሊዋቀሩ ይገባል። ሰላማዊ ሰልፍም ከሆነ በሰላማዊ ሰልፍ መጠየቅ ነው። በአግባቡ ባለስልጣኖችም ከሆነ አነጋግረን በጭራሽ አሁን ከእንግዲህ በኋላ ከተደገመ ለሕገ ወጦች ነው ድጋፍ እየተሰጠ ያለው፣ ህዝባችንም ወደ ሕገ ወጥነት የሚገባ መሆኑን ልትገነዘቡት ይገባል ማለት አይቻልም። ስለዚህ የእኛ ህብረት፣ የእኛ አንድነት ወሳኝ ነው። ህብረት አንድነት ካለን እኮ ማንም ይነካን የለም። ኮሚቴ ሊቃውንት ምሁራንን አዋቅረን እንደዚሁም በሃይማኖታቸው ጸንተው የተሰየፉ ያረፉት ምዕመናን ባረፉት ቦታዎች አብያተ ክርስቲያናት እንዲታነጹ፣ አብነት ትምህርት ቤት እንዲቋቋምበት እነሱ ባረፉበት ቦታ ላይ ቋሚ የሆነ በመንግስትም በየክልሉ ያሉትም እነዚህን የሚያጣራ ኃይል ኮሚቴ በዚህ በዋና መስሪያ ቤት ከዚሁ ከሰላም ኮሚቴ ጋር እናቋቁማለን።